ሰላም ጋይስ እንዴት ናችሁ? ዌልካም ባክ። በዛሬ ቪዲዮ ላይ እንዴት የብሮከር አካውንት እንደምንከፍት ስቴፕ ባይ ስቴፕ ከሬጂስትሬሽን ጀምሮ እስከ ቬሪፊኬሽኑ ሁሉንም ነገር በዛሬ ቪዲዮ እናያለን ማለት ነው። ይህን ቪዲዮ አይታችሁ ሲጨርሱ የራሳችሁ የሆነ ፎሬክስ፣ ስቶክ፣ ሜታልስ ልክ እንደ ጎልድ፣ ኢነርጂ ልክ እንደ ኦይል ትሬድ ማድረግ የምትችሉበት ብሮከር መክፈት ትችላላችሁ ማለት ነው። አሁን እዚህ ቪዲዮ ላይ የማሳያችሁ ኤክስነስ የሚባል እኔ የምጠቀመውን ብሮከር ነው። ሌሎችም ብሮከሮች አሉ። ያው ብሮከር አመራረጥ ሜቢ ወደፊት በሰፊው በሌላ ቪዲዮ በደንብ የምናይ ይሆናል ማለት ነው። ለዚህ ቻናል አዲስ ከሆናችሁ ስለ ትሬዲንግ ስለ ክሪፕቶከረንሲ የምናወራበት ቻናል ስለሆነ እንዳያመልጣችሁ ሰብስክራይብ ማድረግ እንዳትረሱ። እንደተለመደው ጥያቄም ካላችሁ ኮሜንት ሴክሽን ላይ መጠየቅ ትችላላችሁ። አሁን ብዙ ጊዜ ሳናጠፋ ወደ ቪዲዮ እንግባ። ኦኬ እንጀምራለን። ኤክስነስ ብላችሁ ገብታችሁ ኦር ደግሞ ዲስክሪፕሽን ላይ ሊንክ አስቀምጬላችኋለሁ። እሷን ክሊክ በማድረግ ወደ ኤክስነስ ሳይት መሄድ ትችላላችሁ ማለት ነው። ሶ ይሄን ይመስላል። ስለ ብሮከሩ ዲቴል ከፈለጋችሁ እያንዳንዱን ነገር ማንበብ ትችላላችሁ። የተለያዩ አሪፍ ነገሮች አሉት ማለት ነው። ኦኬ ሶ እዚህ ጋር ጥግ ያለችዋን ብንነካ እዚህ ጋር አካውንት ኢንስትሩመንትስ የሚል የአካውንት አይነቶች አሉ። ስታንዳርድ አካውንት፣ ፕሮፌሽናል አካውንት የመሳሰሉ ዲቴል ነገሮች አሉ። ከፈለጋችሁ ገብታችሁ አንብቧቸው። ኢንስትሩመንቶቹ አሉ። ፎሬክስ አለ፣ ሜታልስ ልክ እንደ ጎልድ ምናምን አለ፣ ክሪፕቶከረንሲዎች አሉ፣ ኢነርጂስ እንደ ኦይል የመሳሰሉ ነገሮች አሉ። ስቶክ ማርኬት በጣም ቶፕ የሚባሉ ስቶክ ማርኬቶች አሉ። ኢንዲሲስ ኦር ኢንዴክስ ፈንድስ የምንላቸውም አሉ ማለት ነው። እዚህኛው ላይ ፕላትፎርም ላይም ስንገባ ሜታ ትሬደር 5ንም 4ም ኮኔክት ማድረግ ይችላል፣ ሰፖርት ያደርጋል። እኔ የምጠቀመው እዚሁ ኤክስነስ ተርሚናል የሚባል የራሱ ስላለው ቀጥታ ከዛ ስለሚቀል እኔ ከዛ ላይ ነው ትሬድ ማድረገው። ከፈለጋችሁ ግን ሜታ ትሬደር 5ንም 4ንም ኮኔክት አድርጋችሁ መጠቀም ትችላላችሁ። ኮኔክት አደራረጉን በሌላ ቪዲዮ አሳያችኋለሁ። ቱልስ ብላችሁ ብትገቡ የተለያዩ ለአናሊሲስ የሚጠቅሙ ቱሎች እዚሁ አሉ። ለምሳሌ የትሬደርስ ካልኩሌተሮች አሉ፣ ኢኮኖሚክ ካላንደር፣ ከረንሲ ኮንቨርተር፣ ቲክ ሂስትሪ፣ በጣም ብዙ ነገሮች አሉ ማለት ነው። ሶ ይሄንን ኢንትረስትድ ከሆናችሁ የበለጠ ደግሞ ሪሰርች ማድረግ ትችላላችሁ። አሁን እዚህ ጋር ሬጂስተር እንዴት እንደምታደርጉ ነው ማሳያችሁ። ሶ ወንስ በዛ ሊንክ ከሄዳችሁ በኋላ ኦፕን አካውንት ትሉታላችሁ ማለት ነው። ከዛን ወደ ሬጂስትሬሽን ፔጃችሁ ያመጣናል። አሁን ሬጂስትሬሽናቸው ላይ መጀመሪያ ኢትዮጵያ ሀገራችንን እንሞላለን እንግዲህ። ከዛም በኋላ ኢሜል እንጽፋለን ማለት ነው። ከዛ ፓስወርድ እናስገባለን። ፓስወርድ ስናስገባ እነዚህ አራቱን ነገሮች ያሟላ መሆን መቻል አለበት። ሶ ከዛ ሁሉም ላይ ግሪን ሲያመጣልን ያው ልክ ነን ማለት ነው። ከዛ እቺኛዋ ክሊክ እንደተደረገች ሹር እንሆናለን፣ የአሜሪካ ውስጥ ስላልሆንን ማለት ነው። ከዛን ኮንቲኒው እንለዋለን። ከዛን ይሄንን ያመጣልናል። እኛ መክፈት የፈለግነው ሪል አካውንት ነው። ዴሞ አካውንት ሪል አካውንትም ከከፈተን በኋላ ድጋሚ ዴሞ አካውንት መክፈት እንችላለን። ስለዚህ ሪል አካውንት ነው እዚህ ጋር ከፍቼ ማሳያችሁ። ዜን ጨረስን ማለት ነው። ኦሬዲ ሪል አካውንት ከፍተናል። አሁን እዚህ ጋር ለዲፖዚት የተለያዩ ኦፕሽኖች አሉ። ቢትኮይን አለ፣ ዩኤስዲቲ አለ፣ ሌሎችም ኦፕሽኖች አሉ። ነገር ግን እንደምታዩት እንዳለ ሎክድ ናቸው። ይሄ የሆነበት ምክንያት ቬሪፋይ ማድረግ አለብን። ቬሪፋይ አደራረጉን ደግሞ አሳያችኋለሁ። ሶ ከላይ ያለውን ቢካም ሪል ትሬደር የምትለዋን ስንነካት ቬሪፋይ የምናረጋቸውን ነገሮች ያመጣልናል ማለት ነው። ኦኬ የመጀመሪያው ነገር ምንድነው? ኢሜይላችንን ነው ቬሪፋይ የምናደርገው። ሶ ሴንድ ሚ ኮድ እንለዋለን። ሶ ኢሜይላችን ላይ ኮድ ይላካል። ኢሜይላችን ላይ እንገባለን። ሶ ኤክስነስ ቬሪፊኬሽን ኮድ ይላል። እቺኛዋን ኮፒ እንላትና እዚህ ጋር ፔስት። ከዛ በኋላ ስልክ ቁጥር ቬሪፋይ አድርግ ይለናል ማለት ነው። ሶ ስልካችንን እናስገባና ስልካችንን ቬሪፋይ እናደርጋለን ማለት ነው። ዜን ኮንቲኒው እንላለን። ከዛ በኋላ ፐርሰናል ኢንፎርሜሽናችንን እዚህ ጋር እንሞላለን ማለት ነው። ጀንደር አለ፣ ዜን ዴት ኦፍ በርዝ እንሞላለን። ይሄንን ስንጨርስ አድሬስ አዲስ አበባ እንለዋለን። ኮንቲኒው። አሁን ሙሉ ፕሮፋይላችንን ጨረስን ማለት ነው። አሁን በክሪፕቶ ዲፖዚት ለማድረግ ግን ሙሉ ለሙሉ KYC ኮምፕሊት ማድረግ አለብን። ሶ ኮምፕሊት ቬሪፊኬሽን የምትለዋ ላይ እንነካለን። ዜን ወደዚህ ይወስደናል ማለት ነው። እዚህ ጋር አንዳንድ ጥያቄዎች አሉ። እነሱን ጀስት አለፍ እያለን ዝም ብለን እንመልሰዋለን ማለት ነው። ይሄንን ያው ዝም ብላችሁ መሙላት ትችላላችሁ። ዜን ስንጨርስ ኮንቲኒው እንለዋለን። ከዛን ወደ ዶክመንት ቬሪፊኬሽን ይወስደናል ማለት ነው። ሶ መጀመሪያ አይዲ ነው ቬሪፋይ የምናደርገው። ሶ አፕሎድ ዶክመንት የምትለዋን እንነካለን። አሁን እዚህ ጋር መምረጥ ትችላላችሁ። በፓስፖርት፣ በድራይቨር ላይሰንስ፣ በአይዲ ካርድ የመሳሰሉ ነገሮች። አሁን እኔ እዚህ በአይዲ ካርድ ነው ቬሪፋይ ማድረግ የምፈልገው። ሶ አይዲ ካርድ እመርጣለሁ ማለት ነው። ከዛን እዚህ ጋር በሚለኝ መሰረት የፊቱንና የጀርባውን አንስቼ ልካለሁ።
ይሄንን ስታነሱ ጥሩ ላይቲንግ ያላችሁና ጥሩ ኳሊቲ መኖሩን ቼክ አድርጉ ያው ቶሎ አክሰፕት እንዲደረግላችሁ ማለት ነው ከዛ በኋላ ሰብሚት ዶክመንት ለዋለውኝ ከዛ በመቀጠል proof of residence or ደግሞ verify residence ይለኛል እነዚህ ቬሪፊኬሽኖች ያው የፋይናንሻል ሰርቪሶች ስለሆኑ ሴንሲቲቭ ሰብጀክቶች ናቸው ስለዚህ እነዚህ ብሮከሮች በተለያየ ሬጉሌት በሚደረጉበት ኢንስቲትዩሽን እነዚህን ቬሪፊኬሽን የማሟላት ግዴታ አለባቸው ስለዚህ ሌጂስሌሽኑንም አንድ ስቴፕ ከፍ አድርጎ የሚናገር ነገር ነው ማለት ነው አሁን በክሪፕቶ ከረንሲ ዲፖዚት ለማድረግ ይሄኛውን ግዴታ ቬሪፋይ ማድረግ አለብን ይሄኛውን በጣም ቀላል ነው ሶ አሁን ኢትዮጵያ ውስጥ ከሆናችሁ እነዚህ ኦፕሽኖች መጠቀም ትችላላችሁ ግን the best ኦፕሽን ምለው ምንድነው የንግድ ባንክ ስቴትመንት አዘጋጁና በዛ ይሄንን ቬሪፋይ ማድረግ ትችላላችሁ በጣም ቀላል ፕሮሰስ ነው ንግድ ባንክ አንድ ማናጀር ጋር ትሄዱና ስቴትመንት ብላችሁ ያው የሳምንት ኦር የወር ማስወጣት ትችላላችሁ ዴን እሱን ፎቶ አንስታችሁ አፕሎድ ማድረግ ነው ወዲያው ነው ቬሪፋይ የሚያደርገው ቀላሉ ሜተድ እሱ ነው ሶ እኔም የማደርገው እዚህ በስቴትመንት ነው ማለት ነው ሶ ፎቶውን ስቴትመንቱን በጣም ባሪፉ ካነሳውኝ በኋላ አፕሎድ እለዋለሁ ፋይልስ የሚለው ላይ ገባና ኢሜጅ ሴሌክት አድርጌ ፕሮሲድ አደርጋለሁ ማለት ነው then upload አድርጎ ሲጨርስ ሰብሚት ዶክመንት እለዋለሁ ማለት ነው ሶ አሁን ጨረስን ማለት ነው ስለዚህ ሙሉ የትሬዲንግ አካውንት አለን ማለት ነው አሁን እነዚህ ዶክመንቶች ሪቪው እየተደረጉ ነው ግን አክሰፕት የመደረግ ቻንሳቸው ስቲል ከፍተኛ ነው ማለት ነው አክሰፕት ካልተደረጉ ይሄንን ፕሮሰስ ሴቲንግ ላይ ገብተን እንደግማታለን በጣም ቀላል ናት ማለት ነው ግን አክሰፕት እንዲደረግ የምታነሱት ፎቶ በጣም አሪፍ ኳሊቲ እና አሪፍ ላይቲንግ ያለው ቢሆን በጣም ይመረጣል ብዙ አይቆይም ቬሪፋይ ሲያደርግ ማለት ነው እንግዲህ ይሄን ይመስል ነበር ጋይስ በቀጣይ ቪዲዮ ደግሞ እንዴት ዲፖዚት እንደምታደርጉ ደግሞ በኤግዛምፕል አሳያችኋለሁ